ودا قراتش ملس سنة دقمو كونسرتوشنا يا موزيكا فيستيفالوش بسافيو جيتا لمدو متوال የተለያዩ ሙዚቃኞችን በአንድ መድረክ ላይ በማድረግ የሙዚቃ ድግሶችን ከመያዘጋጁ ድርጅቶች መካከለ ጆርካ ኢቨንት ኦርጋናይዘር አንዱ ነው። ባሳለፍነው አመት ብቻ በአዲስ አበባና ከአዲስ አበባ ውጪ 9 የሚሆኑ የሙዚቃ ኮንሰርቶችን ያዘጋጁት ጆርካዎች እነዚህን ዝግጅቶች ማዘጋጀት በተለይ ሙሉ አልበም ላልሰሩ ነገር ግን በነጠላ ዜማዎቻቸው ተወዳጅ የሆኑ ሙዚቀኞች ካድናቂዎቻቸው ጋር እንዲገናኙ ትልቅ እድል እንደሚፈጥር ይናገራሉ። አሁን ከጆርካ ኢቨንትስ ኦርጋናይዘር ማርኬቲንግ ማናጀር ከሆነው ነብዩ ሰለሞን ጋር ገኛለሁ። ነብዩ ጆርካ ኢቨንትስ ኦርጋናይዘር ባለፉት አመታት ምን ስራዎችን ሰርቷል? የአልበም ምረቃት፣ የቫላንታይን በዓላቶችን እንዲሁም ከአዲስ አበባና ከአዲስ አበባዎች የኮንሰርት ስራዎችን ሰርቷል። አዲስ አበባ ላይ ለምሳሌ አዲስ ኮንሰርትን ሰርተናል። በመቀጠል ወደ መቀሌ ተጉዘን አሎ መቀሌ ተሰኘ በጣም ያማረና የደመቀ ኮንሰርት ሰርተናል። ከዛ በመመለስ ደግሞ ልዩ ኮንሰርትን ሰርተናል። ከልዩ ኮንሰርት ደግሞ በመቀጠል ኢትዮጵያዊ ኮንሰርት የተባለ በጣም ብዙ አርቲስቶች የተገኙበት ሰፊ የነበረ በጣም ብዙ ሰው ሙልቶ የተመለሰበት በጣም ያማረና የደመቀ ኮንሰርት አድርገን ነበረ። እነዚህ አራቶቹ ኮንሰርቶቻችን ለኛ እንደ ብራንድ ምንይዛቸው ናቸው። አዲስ ኮንሰርት፣ ሃሎ መቀሌ፣ ልዩ ኮንሰርት፣ ኢትዮጵያዊ ኮንሰርት። እነዚህን ኮንሰርቶች ደግሞ በቀጣይ አመታትም በማርና በደመቀ ሁኔታ ለመስራት አስበናል። ጆርካ ወደፊትስ ምን አይነት ስራዎች ለመስራት አስባችሁ? ጆርካ ኢቨንት ኦርጋናይዘር ከኢትዮጵያ ሙዚቀኞች ማህበር ጋር የአምስት አመት ኮንትራት ተፈራርመን ሙዚቀኞችን ለመሸለም በመቀጠል ደግሞ የኬተሪንግ ስራዎችን ለመስራት እናስባለን። በመቀጠል ኮንሰርት ስራዎችን ለመስራት እናስባለን። እንዲሁም የኮንሰርት ስልሽ በቅርብ ጊዜ ለምሳሌ የካቲት 11 በጣም ልዩና ያማረ የደመቀ ኮንሰርት ለማዘጋጀት አስበናል። እሱም ጊዜ ኮንሰርት ይሰኛል። ምንድነው ለየት የሚያደርገው ነገር? ለየት የሚያደርገው ጊዜ ኮንሰርትን ከኛ ዘመን በፊት የነበሩ ዘመን ተሻጋሪ የሆኑ ስራዎችን የሰሩ አርቲስት መካከል አንድ አርቲስት አለን። ከዛ በመቀጠል ደግሞ አሁን እኛ በምንገኝበት በፊት ከነበረው በእኛ ዘመን አንድ አርቲስት አለችን። አሁን ላይ ደግሞ ቅርብ ጊዜ በጣም ከተሳካላቸው አንድ ድምፃዊ ደግሞ ይዘን መጥተናል። ለምሳሌ ያስነግረን። ለምሳሌ ድሮ ከእኛ በፊት ከነበረው ዘመን ተሻጋሪ ስራ ከሰሩት መካከል ክቡር አርቲስት ማህሙድ አህመድ፣ በእኛ ዘመን ደግሞ ከነበረችው ዘሪቱ ከበደ ዘመን ተሻጋሪ ከሰሩት መካከል፣ አሁን ደግሞ ዘመን ይሻገራል ብለን ከምናስበው ጥሩም ስራ እየሰራና አሁን እየተደመጠ ያለ ሳሚጃን። እሺ ዘሪቱ፣ በጣም እየተጠበቀ ያለውን ኮንሰርት ምን ያህል አንቺ ተዘጋጅተሽበታል? በጣም እየተዘጋጀን ነው። በጣም ደስ ብሎን ነው የምንጠብቀው። እኔም በጉጉት ነው የምንጠብቀው። ከረጅም ጊዜ በኋላ ነው ወደ መድረክ የምመለሰው፣ ምናልባት ከአመት በኋላ። ስለዚህ በጣም ደስ ብሎኝ ጓጉቼ ነው የምጠብቀው። አድናቂዎችስ ምን ለየት ያለ ነገር ይጠብቁ ከአንቺ? እንግዲህ አዲስ ኤነርጂ፣ ምናልባት አዲስ መንፈስ፣ አዲስ መነቃቃት፣ አዲስ ዘፈን ሊኖር ይችላል። እሺ፣ እኔም እስከማይሽ ድረስ በጣም ጓጉቻለሁ። ስላገኘሁሽም በጣም ደስ ብሎኛል። መልካም ጊዜ። ይሄኛውን ኮንሰርት እንግዲህ በጣም ነው እየተዘጋጀሁበት ያለው፣ ምክንያቱም ከአልበሙ ጋር ተያይዞ የመጀመሪያው ሰፊ ኮንሰርት ነው የምናደርገው በአዲስ አበባ። ባለፈው ላይ ባህር ዳር አድርገናል፣ መቀሌ አድርገናል፣ አሁን ደግሞ አዲስ አበባ በአልበሙ ዙሪያ የማደርገው ኮንሰርት ነው እና በጣም ነው የተዘጋጀሁበት። ለአድናቂዎችም የሚፈልጉትና የሚጠብቁትን ነገር አቀርብላቸዋለሁ ብዬ አድናቂዎች ምን ለየት ያለ ነገር ይጠብቁ? ዌል መጀመሪያ በጣም የሚናፍቋቸውን መድረክ ላይ ለማየት የሚፈልጓቸውን የአልበሙን ሙዚቃዎች መድረክ ላይ እንግዲህ ከባንድ ጋር አቀርብላቸዋለሁ።
ሁለተኛው ግን አሁን ያው የቫለንታይን ጊዜ እየመጣ ነው ለፍቅረኞች ለሆኑ ደሞ ለነሱ ስፔሻል የሆነ ሙዚቃ ማዘጋጅቼላችኋለሁ የተለያየ ያው የዳንስ ኮሪዮግራፊ ነገሮች ይኖራሉና ብዙ ሰፋ አድርገን እየተንቀሳቀስን ነውና ይሄ ያው የኔ ትልቁ ኮንሰርት የምስከመው እንደሆነ ደደብ ተዘጋጅቶበት ማለት ነው አዳዲስ ነገሮች ባለፈው ኮንሰርታችሁ ላይ ኢትዮጵያዊ የሚባለው ኮንሰርታችሁ ላይ ብዙ ሰዎች ቦታው ላይ ሄደው በጣም ብዙ ሰዎች ተመልሰዋል ለምን ነው እንደዚያ አዎ በጣም ብዙ ሰዎች ተመልሰዋል ይሄም ይመስለኝ ኮንሰርታችን ላይ በጣም ብዙ አርቲስቶች ተሳትፈዋል ሙሉ ለሙሉ ስኬቶችን ሸጠን ጨርሰናል ትኬቶችን ሸጠን የጨረስንበት ዋናው ምክንያት በጣም ያማረና ጥሩ ኮንሰርት ነበረ ይሄን ኮንሰርት ትኬት እንዲያገኙ ሰዎችን ቅድሚያ በተለያዩ ሚዲያዎች ብዙ ነገሮችን ተናግረን ነበረ የደረሳቸውና ያገኙ ሰዎች ገስተው መጥቷል ግን በርካታ ሰዎች ፍላጎት ስለነበራቸው ወደዛ ቦታ መጥተው ተመልሰዋል ትኬቶች ሙሉ ለሙሉ ተሽጠው ነው ያለቁት ሻርናቂዎቻችን የካቲት 11 በኢንተርኮንቲኔንታል ትልቅ የሆነ የሙዚቃ ድግስ ደግሰንላችኋል እንዳትቀሩ እኔም እንግዲህ እዛ ስለምገኝ ሁላችሁንም እንዛገኛችኋለሁ መልካም ጊዜ ይሁንላችሁ ስነው ወሬ ያመሱ አልሰጠም ጆሮ ይብላይ ለነሱ እኔ አልሰማ ሰው ከሰው ወሬ አገር ሊያሰስ አላይ ሶርግሬ እኔ አልሰማ የሰው ወሬ አገር ሊያሰስ አላይ ሶርግሬ Sucha shusi kada mangadis Kofa manko vairo gatas Nana ka kalam sa shibi atas Kole puto zumbas magandadis Kumba zages kasi adaradis Ile gabrile des kakadis Kutike taina ide kusadis Ero gatas kode Ero gato salda tasi tadi Ero gatas kode Ero guri soda tasi tadi Well, who's a man that can say that? And then I tell you how I can do this. Don't know my letter down for this. Go for some of the people from us. See what you was going to share about this. Lala, I must get right there. See what you get up. Summer, shaman, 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 sha